Hello? Evet. Natnay Mimorino? Evet, bileşim. Biroaçu da büyüye ነው ይሄንን ቁጥር ከቢሮአቹ ነው የሰድኩት። ኦኬ አዎ ትክክለሽ። እሺ ሊሊ ባላላ ከካሊፎርኒያ ነው የመጣሁት። እሺ እዚህ ኢትዮጵያ ስመጣ አባቴ ትንሽ ችግር አጋጥሞት አገኘሁና የመርሳት ችግር አለበት። በጣም ትልቅ ችግር ተፈጥሯል ቤታችን። ኦኬ እና እናንተ ትረዱናላችሁ ብዬ ስላሰብኩ ነው የደወልኩት ውጭ ከመሄዳችን በፊት። ማረግ የምትችሉት ነገር ከናንተ ጋር ለማየት ነው። ለብሩ ዶን ወሪ ምንም አታስቡ። መክፈል አለብኝን ሁሉ ነገር ከፍላለሁ። ችግር የለም። እኛ ጋር ምን መሰለሽ ያው ሜዲካል ትሪትመንት ሳይሆን እኛ የምንሰጠው ማንኛውም ጤናማ የሆነ ሰው የመዘንጋት ችግር አለበት እና ያንን ችግር ከስነ ልቦና አንጻር ነው የምንቀርፈው እንጂ አሁን የምትይው እንጂ ያው ሜዲካል እንትን የሚፈልገው እስኪ ግን ከዛ በፊት እናንተም ጋር ከመምጣቴ በፊት እስቲ ኮንቨርስ እንድታረጋው እስኪ ላገናኝ ከባባ ጋርና እየውና ከኔ ጋር እንነጋገርና መጣለሁ ነኝ ይዤው መጣለሁኝ። ግን ከዛ በፊት እሱን እስቲ አገኘውና ሁኔታዎችን እንያቸው። ባባ የና እስኪ አንድ ጊዜ ና ባባ አንድ ጊዜ ና አናግርልኝ እስኪ አንድ ጊዜ ቀርታ ባባ ይቆይ አንዴ። የት ነው ደውልሽ? ማን ነው አንዴ አናግረው። ሃሎ እወደሰልኝ ዝም ብላ ነው ታስቸግር ባክህ። ትንሽ የመዘንጋት ነው እኔ ችግር መግባባት አልቻልኩም ከቤተሰብ ጋር እኔጌታ። ኦኬ ችግር የምንድነው? ለምሳሌ ስልክ ቁጥር ሰው ጋር ልደውል እነሳለሁ፣ እናቷ ጋር ልደውል ፈልጌ እምደውለው ማጋ ነው አጎቷ ጋር። ይሄ የእኔ እንጃ እንግዲህ አሁን የመጣብኝ ሰሞኑን። አሁን ባለፈው ባህር ዳር ለመሄድ እዚህ አውቶቡስ ተራ ሄድኩና ባህር ዳር ነው እኔ ሄድኩ የመሰለኝ ለጭንቅላቴ፣ ግን በኋላ ላይ ጅማ ነው የተገኘሁት። ይሄ የመርሳት ነገር ነው። እኔ አሁን ምን መሰለ ይሄ ዝንግት የማድረግ ነገር ነው። በእናንተ የሚስተካከል ከሆነ በጣም ጥሩ ነው። ያውን ባለፈው ራሱ ጧት ለሽንት ቤት ተነሳሁት ወጣሁኝ ሄድኩኝ፣ በኋላ ላይ እነሱ የሚሉኝ ምንድነው ስታዲየም ጋር ተገኘህ ብለው ነው ያመጡኝ። ይሄ ትንሽ እኔ እንጃ እንግዲህ የመርሳት ነገር መሰለኝ። የሚስተካከል ነው የኔ ልጅ? አይ እንጃ እንኳን ምናልባት እንደዚህ አይነት ሲሪየስ የሆኑ ችግሮችን አይደለም እንትን ምን ነው ማለት ማንኛውም ሰው አንደር ኖርማል ኮንዲሽን ማንኛውም ሰው የመዘንጋትን ችግር አለበት እና ይህን ችግር ሊቀርፍ የሚችለው የተለያዩ ቴክኒኮች አሉ። በሰልቦ ነው የሚደገፉ ነው እኮ። አሁን እኔ እኮ ጥሩ ሕክምና አለ ወይ ውጭ ታከም ስትለኝ ግራ ስለገባኝ ነው። አሁን ባለፈው ይሄ ሳወራ ራሱ የመሳሳት ነገር አለ። የመሳሳት ነገር አለ ስልህ ማለት የምፈልገውና አሁን ባለፈው አንድ ጓደኛዬን ወይዘሮ ሳሙኤል ብየው ይሄ ስታየው ፊት ለፊት የሚፈጠር ነገር ይሄ እኔ ማለት የምፈልገውና የመዘንጋቴ ነገር ጨመረ። በኋላ ላይ አልዛማየር ይበለኝ ምናምን አይነት በሽታ አለብህ አለኝ። አሁን ባለፈው እኔ እንግዲህ ሰርግ ቤት እንሂድ ብላ ነው እናቷ ይዛኝ ወጣችና እየሄድን ፊት ለፊት ድንኳኑን ሳየው ጭንቅላቴ ለቅሶ ቤት ነው የሚል ነገር ነገረኝ። ይሄኔ ሰርግ ቤቱ በር ላይ አልሰማውም እኮ አልኩኝ። እንዴ አፋፍሰው በኋላ እኮ ነው የሚነግሩኝ ስነቃ። እንዲህ አይነት እንደው የመርሳት በሽታ አሁን ምን ይሉታል የኔ ልጅ? እንደው እዚህ ሀገር የሚስተካከል ይመስልሃል ወይስ? ምናልባት እርስዎ እንደ ይመስሉት ሁለት አይነት እንትን አለ፣ ሁለት ችግር አለ። አልዛይመር ወይም በጤና እክል የሚገጥም ለምሳሌ ማስታወስ ላይ አንዳንድ ሰው በእድሜ መግፋት በተለያዩ አደጋዎች እክል ይገጥማቸዋል የማስታወስ አቅማቸው ላይ እና የሚቀረፈው ሜዲካሊ ሳይካትሪስት ጋር በመሄድ ነው። እኛ ጋር ግን የሳይካትሪስት የምክር አገልግሎት ሳይሆን የምንሰጠው እኛ ማንኛውም ሰው በጣም ቀለል ባለ መልኩ ቴክኒኮችን በመለማመድ ካለው የማስታወስ አቅም በተጨማሪ የማስታወስ አቅሙን ማሳደግ ይችላል በሚል መልኩ ነው እንጂ የእርስዎ ምናልባት ያው ሲሪየስ የሆነ ችግር ሊሆን ይችላል። እኔ አሁን ምን መሰለ ለምሳሌ ያህል የመዘንጋቱ ነገር በስነ ስርዓት ነው ድንገት የሚፈጠር ነገር ነው ማለት። አሁን አንድ ወዳጅ አለ 150 ሺህ ብር አበደርኩት። ለእኔ 150 ሺህ ብር ነው፣ እሱ በኋላ ላይ 50 ሺህ ብር ነው የሰጠኝ። ይሄ
እንዴ የፈለገ ብረሳ እንዴት ይሄን ረሳለው ጭቅጭቅ ተፈጠረ። እና ይሄ እንዴት ነው አሁን ልጆቼ ሚሞሪ ተበላሽቷል አሁን እቺ ራሷ ልጄ ከውጭ ነው የመጣችው እኔ ረሳዋት ምን ይሄ የመዘንጋ ታደጋለ ከዘፊት ነው ማን ነህ ግን አንተ የደረሰበትን አደጋም ከዚህ ያለው ግን አንተ ማን ነህ አንተ ለምን ደወልክልኝ አንተ ራስህ ያገናኝ ቆይ ማን ነህ አንተ የባዩ ልጅ ነህ ትሶስተዋል እንዴ ለምንድን ነው የምትጨቀጭቀኝ ቆይ አንተ ማን ነህ አልገባኝም ማጋኔት ማን ነህ አንተ ንገረኝ እስኪ አንድ ስልኩን ስታት ልጅ ንገረኝ አንተ ለምንድን ነው መጀመሪያ ለምንድን ነው ማ የደው ባዩ የባዩ ልጅ ነህ ኤፍሬም ነህ ማን ነህ አንተ ንገረኝ ትሶስተዋል አይደለም እንዴ ለምንድን ነው የደውልክ የምትጨቀጭቀን እኔ ላይ ነው የምትስቀው? አቤት እኔ ላይ ነው የምትስቀው? እንዴ እየሳክ እኮ ነው አሁን ለምንድን ነው እየደወልክ የምትጨቀጭቀን ማን ነህ አንተ? ያገናኘትና አንዴ አሬ ማን ነው ማን ነው እስኪ ቆይ ማካን የደወልሽ ይሄ ባዩ ልጅ ባላልሽም እንዴ ቆይ አባዬ ቆይ ይቅርታ በጣም ይኸውልህ እንደዚህ አይነት ችግር ነው ያጋጠመን ኦኬ አይ በቃ እሳቸው የሚሉት ምናልባት ከእኛ ጋር ምንም የሚገ ነገር አለን ማለት በእኛ ተቋም የሚፈታ ነገር አለን እኛ ጋር ትምህርት ነው ኖርማል ትምህርት ነው የምንሰጠው ትምህርቱ ማንኛውም ሰው ለአንቺም ራሱ የተሻለ አቅም መፍጠር የሚችል አይነት ቴክኒክ ነው እንጂ ይሄ አንቺ ያልሽው ሲሪየስ ፕሮብሌም ከሆነ ምናልባት የሳካትሪ ስገራችሁ ታነገ ማን ልበል ግን አንተን እኔ ያው ደረጀ እባላለሁ አስተማሪ ነኝ ደረጀ ምንድን ነው ማን አስተማሪ ነኝ ያው ሰው አስተማሪ አንተ ነው የደወልክልን አይ ከእናንተ አንቺ ሽር አንቺ መረሳሽ ነ ሰይፉ ፋንታውን ነኝ ፕራንክ አድርጌ ያለው አንቺም ረሳሽኝ አልክ እኮ እኔ የምልህ እንደዚህ የመርሳት ችግር ያለባቸው ሰዎች ደውለው ረስተው አያውቁም አይደለም እኛ ጋር ሞሮፍ የመርሳት ችግር ኖሮባቸው ያለ የሚመጡት ማለት ማንኛውም ሰው ጀስት ጤናማም ሰው መጥቶ ትምህርቱ ይማራል ልክ እንደ አካዳሚክ ትምህርት ነው የሚማሩት ማለት ነው ልክ እንደ ማቴማቲካል ካልኩሌሽን በቀላሉ ማስታወስ የሚችሉበት መንገድ ነው የሚማሩት እንጂ እንደዚህ አይነት ጭልጥ ያሉ እንግዲህ ወይዘሮ ሳሙኤል ብለው የሚጣሩ ሰውዬ ሊታከሙ አይችሉም የለም የለም እናንተ ጋር ትምህርት በመውሰድ ብዙ ሰዎች የማስታወስ ችሎታቸውን ጨምረዋል ብለህ ታስባለህ አዎ እኛ ጋር ኦልሞስት 10 ዓመት ይሆነዋል እንትን ተቋሙ ተማሪዎች የሚመጡት ለውጥ እያዩ ነው ማለት የተለወጡ ነው የሚመጡት ያው እንግዲህ ልንሰነባበት ነው ማልበ ረሳሁህ ማልበ ደረጀ ደውለህ ነው አይደል ደረጀ አሁንም ረሳሁህ በል ቻው እሺ እሺ እሺ